1496ኛው የነብዩ መሀመድ የመውሊድ በዓል ዛሬ በአዲስ አበባ በታላቁ አንዋር መስጂድ በጥቅምት ተከብሯል። በበዓሉ አከባበር ላይ ሰፊ ቁጥር ያለው ህዝብ ሙስሊም የተገኘ ሲሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮችም በአከባበሩ ላይ ተገኝተው መልእክት ማስተላልፈዋል። በተለያዩ ሃይማኖታዊ ስነ ስርዓቶች በዓሉ በተከበረበት ጊዜም በዓሉን ስናከብር የተቸገሩትን በመርዳት ያለው ለሌለው በማካፈል አንድነትን በማጠናከርና የተፈናቀሉ ወገኖችን በመደገፍ መሆን እንዳለበት ተነስተዋል። በዚህ በዓል አከባበር ላይ የተገኘው ሪፖርተራችን ኤርሚያስ በጋሻው ተከታዩን ጥንቅር አሰናድቷል። ምናልባቸው ዑለማዎች የኔ ወራሾች ናቸው አልዑለማው ወራሰቱል አንቢያ ብሎ ትልቅ ማረክ ሰጥቷቸዋል ወኪላቸው ኸሊፋቸው አድርጓቸዋል አላህ ሱብሃነሁ ወተዓላ እንዲህ ይላል በአላህ ልታምኑ በመላእክተኛው ልታምኑ መላእክተኛው ልትረዱት ልታከብሩት እንደውም ደሞ በጧትና በቀትር ሰዓት ልታጠሩት መላእክተኛውን ላክ ነው ይላል ነብያችንን አለይሂ ሰላቱ ወሰለም የሚያከብሩ የሚከተሉ እነሱ እድለኞች ናቸው። እንግዲህ ነብያችንን ማስተባበር የነብያችንን መውሊድ የበቃለው ማለት የነብያችንን መታወቂያ የመወለዳቸውን ደስታ የሩሳላቸውን ደስታ አጠፋለሁ የበቃለው ማለት ፀሐይ ከሰማይ ላይ አጠፋለሁ ማለት ነው። ነብያችን ጋብቻ ደግሞ የሙስሊሙ ጸጋ ናቸው የክርስቲያኑ ጸጋ ናቸው የበራሪው ጸጋ ናቸው የአውሬው ጸጋ ናቸው የእንሰሳቱ ጸጋ ናቸው ለይኩላ እዝነት በረአና ደጋን ለማባረር መልካም ስራ ለማረጋገጥ አላህ ወደዛ ዓለም ያወጣቸው ከህዝብ በላይ ካላህ በታች ያሉ ታላቅ ነብይ ናቸው። ነብያችን የአንድነት ነብይ እንደመሆናቸው የሰላም ነብይ እንደመሆናቸው የአዳራ የእኩልነት ነብይ እንደነበሩ የእዝነት ነብይ እንደነበሩ የተወለዱበትንና የተላኩበትን ቀን የምናከብረው ቀኑ ማክበር መብላት መጠጣት ስራ መፍታት ሱቅ መዝጋት ሳይሆን ሱቅ መዝጋት ሳይሆን ስራቸውን ለመውሰድ ነው። አዲያናቸውን ለመውሰድ ነው። እኩልነታቸውን በእኩልነት ማየታቸውን ለመማር ነው። ሰውነታቸውን ረስተው የአደም ልጆች መሆናቸውን ረስተው ከጭቃ እንደተፈጠሩ ረስተው በጎሳ በዘር በቀለም የሚዋጉበትና ሊበላሉበት ዘመን ላይ ነው ያለነው። በጣም አሳፋሪ ዘመን ነው። እንስሳዊ ባህሪ ነው ይሄ። በዘር በጎሳ በብሔር መፋጨት እንስሳዊ ነው። ነብይ ሰለላሁ ዐለይሂ ወሰለም ጥንብ ነው ያሉት ባህሪ ነው። ይህ ትምህርት የእሳቸው ትምህርት ለኛ ያስፈልገናል። አሁን ላለነው የሰው ልጆች ለሀገራችን ያስፈልገናል። ሁላችንም የሰው ልጆች አንድ ነን፣ የአደም ልጆች ነን። ሁላችንም የአንዲት ሀገር ዜጎች ነን። ሁላችንም መዋደድ መፋቀር ያስፈልገናል። አደም የበቱት ከአፈር ነው። ከወርቅ የተፈጠረ ዘር የለም። ከአልማዝ የተፈጠረ ዘር የለም። ከእንቁ የተፈጠረ ዘር የለም። ሁሉም ለአፈር ነው። ሁሉም ጭቃ ነው። ሁሉም ስጋ ነው። ሁሉም ሆዱ የተሸከመው ጥንብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሰውን ልጅ በዚህ መልኩ አስተምረው
ሁሉም ሰው እኩል እንዲሆን አድርገውታል። ጥቁሩን ከነጭ እኩል አድርገውታል። ቢላልን ከአቡጀህል በላይ አድርገውታል። አቡጀህል የጠራ አረብ ነው፣ ቢላል ጥቁር ሀበሻ ነው። ግን ሰው የሚለካው በቆዳ ቀለሙ አይደለም፣ በጎሳው አይደለም፣ በአስተሳሰቡ ነው።